ቤቱ 3 በ3 ከሆነ 4 በ4 የሆነ ሶፋ አለ ቤት ውስጥ መጥፎልን አጋለጠችብን ደበረ ጥንት ጊዜ ደብራቸዋል ተወለደ ደብረው ሞተ ብራም አይደለም የሚለው ሀብታም ወይ ቴሌቪዥን ይኖርሃል ወይ ሀብታም ትሆናለህ yes inspired ነው ወደ ራሳችን ገብተን ከሰዓት ኦንላይን ውስጥ ገብተን አናገኘው እንዴ ይባል ሴቶችን አይጨምርም ፓስወርዱን ትቀይራለች important የሚባሉ ነገሮች ቀራለ ስታለ ንቃት አለ ከፍ እንዳልን እኖራለ ዝም ብሎ exist ከማድረግ አልፎ life መግባት አለ ደስታ ፍቅርን ሰላምን ኦንላይን ውስጥ ገብተን አናገኘው ቀን ራሱ ደስ ይላል ማርሽ እየቀየረን መተኛ እንቅልፍ time management is life management በሚል እንጀምራለን ማለት ነው ታይሙን በአግባቡ ማኔጅ የሚያደርግ ሰው ህይወቱን በአግባቡ ማኔጅ ያደርጋል ህይወቱን በአግባቡ ማኔጅ ያደረገ ደግሞ ደስተኛ ይሆናል በፍቅር የተመላ ህይወት ይኖራል የተትረፈረፈ ህይወት ይኖራል ህይወቱን ከውጪ ውጤቶቹ ጋር አያያይዝም ከውጪ ውጤቶቹ ጋር ማለት ስላገኛቸው ውጤቶች አይኩራራም ስላጣቸው ነገሮች ደግሞ ብዙም ራሱን አንገቱን አይደፋም ለዚህ ነው ማጣት የማልችል አይደንቲቲ ነኝ ወይም ደግሞ መክሰር የማልችል ሰው ነኝ ህይወት ያለኝ ክብር ነኝ የሚለው ነገር ራሱን ያውቃል ሌሎችንም ያውቃል ከዛ ደግሞ በዚህ ምድር ላይ ሲመላለስ ጊዜውን በአግባቡ በማይቆጨው መልኩ ያሳልፋል ነው ታይማችንን በአግባቡ ማኔጅ ማድረግ ስንጀምር ሳሎናችን ይቀየራል መኝታ ቤታችን ይቀየራል ጓዳችን ይቀየራል ምክንያቱም ኢንተርናሊ ስንቀየር ወደ ውጭ ነው ለውጡ የታየ የሚመጣው ማለት ቼንጅ ለውጥ ያስፈልጋል ለውጥ ያስፈልጋል ጂምሮን የሚባል አንድ አሰልጣኝ ምን ይላል በህይወት ወይ ቴሌቪዥን ይኖርሃል ወይ ሀብታም ትሆናለህ ይላል ወይ ቴሌቪዥን ይኖርሃል ወይ ሀብታም ትሆናለህ በእርግጥ ሀብታም የሚለው ቃል ኢትዮጵያ ውስጥ ገና አልተጀመረም ብራም አይደለም የሚለው ሀብታም ነው ብራም አይደለም ያልኩት ብራሞች አሉ ሀብታም ስለዚህ ሀብታም ለመሆን የምንፈልግ ከሆነ አሁንም ጊዜያችን በአግባቡ መጠቀመቻ አለብን ታይም ማኔጅመንት በጭራሽ ከስንፍና አንደኛ ሚዛ ብላለች ስንፍና አጋለጠችብን ይወላችን ሌላ ምን ያዛችሁ መጥፎ ልምድ አይደለ ጊዜን አንድ ደበረኝ የሚል ቃል በሰፊው የሚሰማ ነው አይደል ደበረኝና በአመት በአማካይ ስንት ጊዜ ይደብራችኋል በእውነት እንደዚህ አሁን የቀረው ምንድነው ዜና ላይ ዛሬ በአዲስ አበባ አካባቢ ድብርት እንትን ከመቶ ደርሷል ልክ እንደ ሜትሮሎጂ ማለት ነው ኦነስትሊ ኢንተርቪው እየተደረገ ስንት ሰው ተደብሮ ውሏል የሚል ሳምፕል እየተወሰደ 1000 ሰው ኢንተርቪው እየተደረገ ቢኖር ይገርማል ስንት በየቀኑ የሚወጣ ቃል ሆናል ደበረኝ እንዴ ሰው ሲደብረው ኖሮ ይሞታል ለነገሩ ከደበረው ኖሮ አይባልም ተወለደ ደብረው ሞተ ይሆናል እንዴ መኖር የሚባል ኢንስፓየርድ ነው ከሰዓት ናፈቀኝ ብለን ጠዋት ነጋ ብለን ተነስተን የስ ዛሬ ደግሞ ልኖር እንጂ እንደዚህ እኮ ነው እናንተ የሚኖረው ግን ያ ታይም ማኔጅመንት ብዙዎቻችን አናውቀውም አሁን ራሱ ስለ አንዳንድ ሰው ምንድን ነው የሚያወራው ማለት የሆነ ያው መድረክ ላይ መቼም የሚወጡ ሰዎች አፋቸውን ይከፍቱብናል የሚል ሰው ራሱ ይኖራል እንደሱ ግን አይደለም ኦነስትሊ እስከዛሬ ከኖርነው ፍቅር በላይ ፍቅር አለ እስከዛሬ ከተደሰትነው በላይ ደስታ አለ እስከዛሬ ከነካነው መንቃት በላይ ንቃት አለ እስከዛሬ ከደረስንበት ከፍታ በላይ ሁሉ ሌላ ከፍታ አለ ሁሌ ከፍ እንዳልን እንኖራለን እንደጓጓን አይደለም ከፍ እንዳልን አሁን ላይ እንደኖርን ማለት ዝም ብሎ ኤግዚስት ከማድረግ አልፎ ላይፍ መግባት አለበት መኖራችን ውስጥ ህይወት ሊገባ ይገባል ያን ደግሞ ልናረጋግም እንችላለን ጊዜ የሚባለው ነገር በአግባቡ ስንጠቀም ሌላስ ምን ያዘን እንቅልፍ ደሳይል መሆኑን ዝናብ በዚህ ብርድ ለሽ ማለት ነው እንጂ ምንድነው መነሳት ቀን ራሱ ደስ ይላል ማርሽ እየቀየረን መተኛ እንቅልፍ ሌላስ በዙሪያችን ያሉ ሰዎች ዲስትራክሽን ሰዎች አሁን ደግሞ ኦንላይንም አሉ ፊዚካልም አሉ አይደል ብዙዎቻችን ለብቻችን ያለን መስሎናል እንጂ ሁሌ ግርግር ላይ ነው ኦንላይንን ጋባለን ግን ባለፈው አንድ ፕሮግራም ነበረን ሁለትና አንድ ልጅ በጣም የሚያስደስተኝ ቃል አወጣ በቃ ሰነፍ ነበርኩ በስልጣና ህይወቱን ቀይሮ ነው ቴስቲሞኒ የሚሰጠውና ኦንላይን ጧት እስከ 3 ሰዓት ተኛለው በጊዜ እነሳለሁ
ከዛ 3 ሰዓት ተነስቼ ኦንላይን ገባና ስዞር በጣም ደስ የሚል ካለና ስዞር ድክም ይለኝና ምሳ ሰዓት ምሳ በላለሁ አለ። ከዛ ትንሽ ተኛለሁ አለ። ከዛ ተነስቼ ደግሞ እንደገና ስዞር ከዛ ይመሻል አለ። እንደገና አራት በላለሁ። ከዛ ስዞር ደክሞኝ እንቅልፍ ይወስደኛል። ጠዋት 3 ሰዓት እነሳለሁ። ይሄን ዙረት ደግመዋለሁ። ብዙዎቻችን የጀመረ ሚገርማችሁ ከብዙ ሰዎች ጋር ተገናኝቼ ሰራ እስቲ እንደው እስቲ በኦንላይን ምን ያክል ሰዓት ታጠፋለ? ሲባል እስከዛሬ ዝቅተኛ የነገረኝ ሰው 1 ሰዓት። ከአንድ ሰዓት እስከ 6 ሰዓት ድረስ በአማካይ እኔና እናንተ ቁጭ ብለን ገንዘባችን እንነረጫለን። ዌስት ህይወት ስለገንዘብ አይደለም ህይወት ይጠፋል፣ ጊዜ ይጠፋል። ስለዚህ አንድ ሰው በአማካይ አስቡትና 2 ሰዓት 3 ሰዓት ኦንላይን የምትሆኑ ከሆነ አባዙት። በመጪው 10 አመት 20 አመት 30 50 አመት ብትኖሩ 100 አመት ብትኖሩ 100 አመት ብትኖሩ ይመስለኛል በመቶ አባዙትና 100 አመት ብኖር ከዚህ በኋላ ስንቱን አመት ኦንላይን ነኝ? አመት ነው መቼም ወራ አይሆንም ማለት ለልጁ ሁለቱን ነው ስዞር ያለው። እና ከመዞር እኮ ምን እንድናረግ ነው እንድናቆም? መዞር አቆመን ወደ ራሳችን ገብተን ደስታን ፍቅርን ሰላምን እንድንኖር ኦንላይን ውስጥ ገብተን አናገኘው ያንን ህይወታችንን እኛ ውስጥ ነው እናገኘው። ስለዚህ ታይማችንን ማኔጅ ማድረግ ያስፈልገናል። ብዙ ምክንያቶች ይኖሩናል። ይሄ ታይም ማኔጅመንት ትሬኒንግ ደግሞ ያሳውቀናል ማለት ነው ምን ማድረግ እንዳለ። አንደኛው ታይም ማኔጅመንት ኤፊሽንት የሆነ ህይወት እንድንኖር ይጠቅመናል። ኤፊሽንት ማለት ምን ማለት ነው? ኤፌክቲቪቲ እና ኤፊሽንሲ ማወቅ አለብን። ኤፊሽንት ማለት ማብቃቃት መቻል ማለት ነው። ጊዜን ማብቃት ለህይወታችን ማብቃት መቻል፣ ገንዘብን ማብቃት መቻል፣ ሪሶርስን ማብቃት መቻል ኤፊሽንትሊ እንኖራለን። ሪሶርስን እንዳናባክን ያደርጋል። ሁለተኛ ስኬታማ ፈልጎ ማግኘት። ሰው የፈለገው ነገር ካለ ፍቅር ሊሆን ይችላል፣ ቤተሰብ መገንባት ሊሆን ይችላል፣ ለሰው መርዳት ሊሆን ይችላል፣ ድርጅት መክፈት ሊሆን ይችላል፣ ወይንም ኢንተርናሽናሊ መጓዝ ሊሆን ይችላል፣ ጤናማ መሆን ሊሆን ይችላል፣ ሚሊዮነር መሆን ሊሆን ይችላል። የምንፈልገው ነገር ካለ ለዛ የሚያስፈልገው ዲሲፕሊን አለ፣ ስነ ስርዓት አለ። እሱም ስነ ስርዓት እንድንላበስ እና ስኬታማ እንድንሆን ያደርጋል። ስኬት ማለት ፈልጎ ማግኘት። ጆን ሲ ማክስዌል የሚባል ጸሐፊ ስለ አንድ ሪሰርች ሲያወራ በአለማችን ላይ ያሉ ሰዎች ከመሞታቸው በፊት ሲጠየቁ በህይወታችሁ ምንድነው የሚቆጫችሁ ነገር ሲባሉ አብዛኛው ከ90% በላይ ከሰሩት ስህተት ይልቅ አስበው ያልሰሩት ነገር ይቆጫቸዋል። እኔና እናንተ ስንት ነገር አስበን ሳንሰራ እስከዛሬ አጠራቅመናል። ብዙ ጊዜ ሰው ሊሞት ሲባል እናንተን የሚመለከታችሁ ይመስላችኋል? እኔ ራሱን ስናገር የሚመለከተኝ መስለኛ እኔ ማን ወራ ነው እነሱ ነው የተባለው አይነት ነገር አይቀመጥባችሁ? እኛን እኮ ነው እናንተ። እስቲ የዛሬ ሳምንት በህይወት ቆይቶ እዚህ እንደሚመጣ ከብቃት ማረጋገጫ ከትምህርት ሚኒስቴር ማምጣት የሚችል ሰው አለ? ምን ሚኒስቴር ነው የሚሰጠው? ማህበራዊ ጉዳይ ሚኒስቴር። ከማህበራዊ ጉዳይ ሚኒስቴር ይህ ሰው አይሞትም የሚል ሰርቲፊኬት የሚያመጣ ሰው አለ? የለም። ሶ ኢት ኢዝ ሚ ማለት ነው፣ እኔ ማለት ነው ልሞት ያልኩት። የሚቆጨኝ ማንን ነው ማለት ነው? እኔ ነው ማለት ነው። ምን አይነት ቁጭት አለ ዛሬ በህይወት ከዚህ በኋላ ባልኖር ወይኔ እንትን ሳላረግ የምትሉት ምን አለ? ሊስት አድርጓቸው። በኋላ እንመጣለን ወደ ቱዱ ሊስት እንዴት ኦርጋናይዝ እንደምናደርግ። ኢፊሽንት፣ ከዛ ሰክሰስፉል፣ የሚቀጥለው ጤናማ። ጤና ከየት ይጀምራል? ከራስ አይደለ? ጤና ከራስ ይጀምራል። በተበላሸ ሐሳብ ጤነኛ ቦዲን መገንባት አይቻልም። ስለዚህ ሐሳብን ማቃናት ያስፈልጋል፣ ትክክል ማድረግ። ከዛ ጀምሮ ሌላውን ጤነኛ ማድረግ እንችላለን። እዚህ ላይ የተቀመጠው ምንድነው? ሄልዚ ጤናማ፣ ሶስቱን ነገሮች ሌሎችን በተጨማ በዋነኛነት ግን ጊዜያችንን በአግባቡ ማኔጅ ስናደርግ ይሄን እናገኝበታለን። ናው ጊዜያችንን በአግባቡ ማኔጅ ለማድረግ ወይም ታይም ማኔጅመንታችንን ኢፌክቲቭ ለማድረግ የምንቸገርባቸው ምክንያቶች ምንድነው? አንደኛ ግልጽ የሆነ ግብ ማጣት። እኔ እዚህ ጋር ራሱ ባቆም ደስ ይለኛል ባልቀጥል። ግልጽ ግብ የታለ?
የታለ ግልጽ ግባችሁ ልታሳኩ የምትፈልጉት ልትሆኑ የምትፈልጉት ልታበረክቱ የምትፈልጉት ልታገኙ የምትፈልጉት ግልጽ ግልጽ ነው ያልኩት clear እዚህ ጋር unclear objectives ግልጽ የሆነ ግብ ማጣት ወይም ግልጽ ያልሆነ ግብ መያዝ ይብዙ ችግር ግልጽ ያልሆነ ግብ መያዝ የተሻለ ህይወት ለማግኘት የተሻለ ህይወት ማለ እስቲ የተሻለ ህይወት ለላችሁ ሰዎች እጃውጡልኝ የተሻለ ህይወት እኔ እንደኝም እና የተሻለ ህይወት ፈልጋለሁ እንትም እሺ አንድ ሁለት ሶስት አራት ቀስ በቀስ ምንድነው ትዝ ይያላችሁ ነው እንደምታውቁት እሺ እሺ 15 ደርሷል ስንት ብር ከፍላችሁ ነው የገባችሁት እ 100 ብር ድሮ በእኛ ዘመን 100 ብር ስንመነዝር ስልክ ደውለን ያን 100 ብር መነዘርኩት እንዴ ነበር እንባባላለን በእውነት እስቲ ያሳየኝማን ኮምን ነው ሬል ነበራ እና ያንን የሚያክል ብር እናንተ እንደ ቀልድ ከ3 ሰዓት ተኩል እስከ ከ3 እስከ 6 ለማውጣት ብላችሁ ከፍላችሁ የተሻለ ህይወት ያላችሁ ሄሎ መንደሌ እኮ ሰዎች አሉ ይሄን 100 ብር ቢያገኙ ሳምንት የሚኖሩበታል እና የተሻለ ህይወት ያላችሁ ስትጠይቁ እኮ ራሱ ጥያቄው ኤክስ ነው የሚደረገው የተሻለ ህይወት ስጠኝ ስትሉ ተሰጥቷል ሌላ ጥያቄ እውነት ነው የተሻለ ልብስ የተሻለ ህይወት ያላችሁ ሰዎች ልብስ ለብሳችኋል አይደል ልብስ ያለበሰዋል አሉ አሁን በዚህ ሰዓት ብርድ የሚመታቸዋል የተሻለ ህይወት ላላችሁ አይደል ይሄ አንድም የጥይት ድምጽ አንሰማ በዚች ሰዓት ጭንቅ ውስጥ ያሉ ሰዎች አሉ እንዴ አረ ተው ግልጽ አይደለም የተሻለ ህይወት አይ ከዚህ ኮኒ ካለውበት የሚበልጥ አለ እኮ እሱን ተቀሳ የተሻለ አይደለም የሚባለውስ እንጂ ከሚሊዮኖች የተሻለ ህይወት እንዳላችሁ ታውቃላችሁ ከሚሊዮኖች ቢሊዮን ላለ ማለት ፈርቼ ነው እንጂ ከቢሊዮኖች የተሻለ ህይወት አላችሁ ስለዚህ እሱን አመስግነን እህ ምን ትፈልጋለህ ስፔሲፊክ እንደው እስቲ የኢላማ ተኩስ አይታችኋል ኦሎምፒካው ሲተኩሱ እስቲ የተሻለ ቦታ መታ ተብሎን እንደምን ይወዳደሩት መቆና ዳኛው ለራሱ እኮ ነው የተሻለ ቦታ ዳኛው ነው የተሻለ የሚባል የለም so gills ግን ማለት clear ነው bull's eye specific gills what do you want የምንፈልገውን አለማወቅ አንዱ የታይም ማኔጅመንት ችግር ስለዚህ አደረ ጊዜያችሁን በአግባቡ መጠቀም ትፈልጋላችሁ gills ግን አስቀምጡ gills ግን ማስቀመጥ ትፈልጋላችሁ ጎግል አድርጉ clear goal እንዴት ይቀመጣል simple NLP not neuro linguistic programming clear goal እንዴት እንደሚቀመጥ የዛሬ 4 5 አመት አካባቢ አንድ NLP መጽሐፍ አገኘሁኝና ያነበብኩ ስለ goal ያስቀምጣል 30 ምናምን ጥያቄ ይጠይቃል ለአንድ ግብ ቁጭ ብዬ የአጭር ጊዜ ግቦችን በዛ መሰረት ጥያቄው መልስ እየሰጠው አስቀምጣለሁ የመካከለኛም የረጅም ጊዜ ይላል ንገርማችሁ 3 ቀን ነው የፈጀባ ጥያቄ መልስ ያደረኩ ይላንዱ 30 ምናምን ጥያቄ እና 7 ወጥ ክፍሌ የአጭር ጊዜ መካከለኛ የረጅም ጊዜ ግጥም አርጌ ከዛ ኤክሴል ሺት አዘጋጅቼ ምናምን ሰራሁት ከዛ አስቀመጥኩት ከሁለት አመት በኋላ ገልጬ ሳይ እንዴ ይሄኛውም ተሳክቷል እንዴት ኦርጋናይዝድ እንደሆነ አላውቅ ጎል ሴት ስታደርጉ ግልጽ ግብ ከሆነ አዲስ ኒውሮፓት ይፈጠራል ማይንዳችሁ ውስጥ ህሊናችሁ ውስጥ አዲስ ኒውሮፓት የሚለው ቃል ለኔ የሚገባኝ አዲስ የግር መንገድ አዲስ አበባ ውስጥ ያለ ሰው አይገባው ገጠር ስትሄዱ ካንድ ጎጆ ቤት ወደ ሌላ ጎጆ ቤት ስትሄዱ ሳር አለ በሳሩ መካከል እግር የበላው ምን አለ መንገድ አለ መንገዱን ተከትላችሁ አቶ ገለ ቤት ወዴት ነው ሲባል ይሄኛውን እግር መንገድ ይዘ ቀኝን ብቻ ያዝ እንዴ ከተገነጠለ ቀኝን ይያዝ ሳቾ ቤት ደርሳለ ኒውሮፓት ካንዱ ወደ አንዱ ስለዚህ ወደ ህልማችን ወደ ግባችን ወደ ፍላጎታችን አይነት ሐሳብ በቀላሉ በህሊናችን ውስጥ ፍሎው እንዲያደርግ እንዲመላለስ የኒውሮፓት ወይም ደግሞ የኒውሮን እግር መንገድ ይፈጠራል ማለት ነው ዛሬ እኛ እናንተ ጋር አለ ወይ ነው ያ ኒውሮፓት ያለ ይመስላችኋል ቢኖርማ ኑሮ በቀላሉ እናስበው ነበር በቀላሉ እናሳካ ነበር ስለሌለ ምን ይሆነ ነው ወደ ችግር ወደ ማንፈልገው ወደ ውድቀት ሐሳቦቻችን እንደዛ እየተበተኑ ነው
clear objectives. ግልጽ የሆነ ኦብጀክቲቭ ግብ ይኖራቸው። ሌላው disorganization. ስፔሳችንን ቦታችንን disorganize መሆን። ለምሳሌ አብዛኛው ሰው እናንተ ቤት ላይ ይችላል አብዛኛው ኢትዮጵያዊ ቤት ሳሙና የት እንዳለ በመፈለግ የሚጣፋ ግዛል የት ነው የተደረገው እንትና ታጥቦበት ነበር ከዛ የታደረገው እዛ ወንበር ላይ ይፈለጋል አብዛኛው ኢትዮጵያዊ ቤት እንግዳ ከመጣ ድሮ እንግዳ መምጣት የሚባል ነገር አለ እንግዳ ከመጣ ለስላሳ ይገዛ ለስላሳ ከተገዛ መክፈቻ ያስፈልጋል መክፈቻው የት እንዳለ አይታወቅ ፈልጉ ፈልጉ መጨረሻ ላይ በጥርስ ነው የሚከፈት ምንስቀው ተመሳሳይ ሁኔታ ውስጥ ላለ አንድ ነገር አዘጋጅቶ አንድ ተመሳሳይ ቦታ አለማስቀመጥ disorganize ልብስ ቁም ሳጥን ውስጥ ከገባ ተአምር ብዙ ነገሮች ይገኛሉ እዛ ውስጥ ለምን disorganized ስለሆነ spacing disorganize በማድረግ mentally physically ጊዜያችንን መቆጠብ አንችልም mentally እንጨናነቃለን ቢሮ ውስጥ ምናምን የምትሰሩ ሰዎች የቢሮ ቃዎቻችሁ መሳቢያ ምናምን ካላችሁ የምታስቀምጡበት ምን ይመስላል እዛ ውስጥ ዳይኖሰር ራሱ አይገኝም ወይ አብዛኛው መሳቢያና ወይ ቢሮ ሲቀየር ወይ ምናምን ፈርኒቸር ሲቀየር ነው ሰው ያወጣው ወጭው ጉድ ይያለ የማይገኝ ነገር የለም የማይገኝ ለምንድነው እንደዛ ሆነው disorganized so disorganized ሆናችሁ እነዚህ ነገሮች በሚትከፍቱ ጊዜ ጭንቅላታችሁ ይጨነቃል ጊዜያችሁን ይወስድባችኋል በመፈለግ ጊዜ ቁልፍ የሚፈልጉ ሰዎች ሁሌ ሲሞቱ አጥንትና ተወለዱ ሲነደብላቸው ቁልፍ እንደፈለጉ ሞቱ የሚሆን አይነት ማለት ነው ለምንድነው የሆነው disorganized በመሆናቸው ምክንያት ሌላው inability to say no ይሄ ብሔራዊ አይደንቲቲያችን የኢትዮጵያውያን እንቢያ ይባል እሺ ብዬ ፈገግ ብዬ ሱፊት እቤት ነው እንደዚህ ለኔ አይደል እንዴ ፍለፊት ነው በፍቅር ፈገግ ብለን እንቢ ይባላል ማለት አንልም እሱ እኔ ታይም ማኔጅመንት ትሬኒንግ እንደዚህ ከወሰድኩ በኋላ ልምምዱ እንዴት ይከብዳል መሰላችሁ እሺ እሺ ሁሉም ሰው ለማስደሰት ነው የምንጠረው ቢል ኮዝቢ የሚባለው ኮሜዲያን ምን አለ አይ ዶንት ኖ ዘ ዌይ ቱ ሰክሰስ but the sure way to failure is trying to make everybody happy በቃ የስኬትን መንገድ አላቀው ስኬታማ ቆም መንገዱን አላቀው ግን የመውደቂያ ትክክለኛ መንገድ ሁሉንም ሰው ለማስደሰት መሞከር ነው ኮሜዲያን ስለሆነ ያቋል መሰለኝ እሱ ሲቀልድ ኮስተር የሚሉ ይኖራሉ አይመለከተው የሚስቁት ይበቁታል ስለዚህ ሁሉንም ሰው ለማስደሰት አትሞከር it's none of your business ሰው ለማስደሰት ግብ ያላችሁ አላችሁ ይሁን ለምሳሌ ደ ሁሉንም ሰው አታስደስት ነው አንተ በመኖርህ የማይደሰታልና ልትሞትለት ነው ለዛ ሰው ስትል እናታገር ነው እሱ ምትሞትለት ነው ደስ የማይለዋል እንደው ይሄ ልጅ በሞተ የሚላችሁ አለ አትሞቱም እሱ ስላለ እሱ ደግሞ ስለሚፈልግም ለማስደሰት አትሞክሩት እናንተ ስለምትፈልጉ ስለዚህ የእናንተ ዓላማ በህይወታችሁ ደስተኛ የሆነ ህይወት መኖር ከሆነ ለራሳችሁ ኖሩት አለቀ ስትስቁ እኮ ምን ይገለፈጣም የሚላችሁ ሰው አለ ደስ ብሏችሁ እንዴት ይስቃል በዚህ ዘመን ይስቃል እንዴ የሚላችሁ ሰው አለ ሰው ለማስደሰት መሞከር አይጠበቅም ቤተሰብህንም ቢሆን አንተ ደስ የሚልህን ነገር አድርግላችሁ ለሰዎች አንተ ደስ የሚልህን አድርግላችሁ ስታረጋግላችሁ ደስ ይበል እነሱ ደስ ላይላችሁ ይችላል አዎ አንተን ይመለከታል በጭራሽ ኖ ማለትን አለመቻል ሶስቱን ነገሮች ትልቁ እንቅፋቶች ነው እነዚህን ካስተካከላችሁ ሌላው ስንፍና ይጠፋል ግልጽ ቅብ ካስቀመጥን በጊዜ መነሳት በጊዜ መስራት ይኖራል disorganized ሆነን organized በመሆንበት ጊዜ እንዳለ ሌሎች ጊዜያችን የሚፈጁ ነገሮች ይጠፋሉ ኖ ማለት ስንጭ ኖ ግን ከሰው ብቻ ነው ወይስ ከራስህ ራሳችንን ከራሳችን ነው ማለት አለብን ኖ ስለማንል እኮ ነው መንገድ ላይ ስትሄዱ እንዳለ አዲስ አበባ ውስጥ ያለ ቡቲክ አሻንጉሊት እንዲያድርጎ መንገድ ላይ ሊጨብጡ እንደርሶ የሚቆሙት ለምንድን ነው ኖ ስለማን ወይኔ ሲያምር ልግዛው ብለን ወደ ሌላ ቦታ ለሌላ ጉዳይ የምንሄድ ሰዎች ልብስ ገዝተን ስንት ቀጠሮ ቀርተናል እኔ እናንተ ለምን ስሜታችን ኖ ማለት ስለማንች ሴ ኖ ከግባችሁ ጋር አይደለም አንድ ነገር ግን ልባችሁ አርጋር ግላችኋል ኖ በል ቁጭ ብላችሁ ከልባችሁና ከህሊናችሁ ጋር ተማከሩና ግብ አስቀምጡ 2014 ዓመተ ምህረት ነገ ይገባል በነገራችን ላይ ነገ 2014 ነው ገና ነው ልትሉኝ አይደል
ገና ነው 2015 የሚገባል 14 የሚካላችሁ 2015 የሚገባል ገና ነው ያልና ምን እንደምንመቶ እናንተ ገና ልጅ ነኝ ያላላችሁም ትዝላችሁ አንደሮ 15 ይላል ገና ልጅ ነኝ ብለን ብለን አሁን ከ20 ወደ 30 ስንሄድ ነው ፍሬ የሚያዝ ጀመረን ያው ለውጥ መምጣት ሲያቀተን 29 29 ለስንት አመት ነው ያከበርን 29 ስንት ሰው አለፈን 29 አረ ከዛስ እንደምንም ሰውነት መቼም ባባ ነው የሚያስፈግራነት ሲሆን 30 እንገባለን 39 ማን ነው የሚያልፍ ወንድ ይሆን ያሳልፈኛል 39 40 እኮ አንገባ መስመር አውጥተን ጎብጠን ምናምን ካልሆነ ለዚህ ነው ለካ እናንተ 40 ከዛስ 50 በጭራሽ ሞት ይሻላል why ለምን እንደው it's a gift አረለ ስጦታ ነው ጊዜያችንን በአግባቡ እየተጠቀምን እነተኛ እድሜን መናገር ሴቶችን አይጨምርም ለወንዶች ነው የሰጣን በኋላ ስለ ገቢና ስለ ፋይናንስ እናወራ ደግሞ ወንዶችን የማይጨምር ጉዳይ እናወነሳለን ስለዚህ the ability to say no no ማለት ከራስ ስሜት ጭምር ግባችሁ ነው ቁጭ በሉና ነገ 2014 ስለሚገባ ዛሬ ከሰዓት ሌላ ቀጠሮ ካለ ምናምን እንዳለ ቀጠሮ ካንስል አድርጉ ለምን ሰርገው ማንነቱን የማያቀሰው ማንነቷን የማታቀን ሴት ለማግባት ከሚደግስ እና ማንነታቸው የማያቆሰው ሰብስቦ ምንነቱን የሚታወቅ ምግብ ከሚበሉ ራሳቸውን ሁሉ ቢያቆሻላል ሰውን ሰርዙት ቁጭ በሉ ነው ዛሬ ራሴን ማውቀፈለ 2014 ነገ ይገባል ከዛሬ ጀምሬ በዛ ፍላጎት ውስጥ እኖራለሁ ግልጽ ግብ ማስቀመጥ say no ለማይሆኑ ፕሮግራሞች no never now ሌላው obstacles to effective time management time managementን ግብ አውጥታችሁ plan አድርጋችሁ መኖር ለመጀመር ስትራመዱ እንቅፋቶች ይኖራሉ እነዚህ እንቅፋቶች ምን ያደርጉናል ወደፊት እንዳንራመድ ይጥሉናል የሚጥሉን ምንድናቸው አንደኛ interruptions የሰው ልጅ ስልክ ከያዘ ጊዜ ጀምሮ ድሮ ስልክ አንድ ፌስቡክ ላይ ነው ያየሁት ስልክ ድሮ ታታሰረ ነበር በገመድ ታሰረ ነበር የሰው ልጅ ፍሪ ነበር አሁን ስልክ ፍሪ ሲሆን ማን ታሰረ የሰው ልጅ ታሰረ ስልክ በኪሳችን ውስጥ ይዘን ምን ከጀመረን በኋላ ማንንም ነው የሚያነሳ በፈለጉ ሰዓት ለሊትም እንደውሉ ሰዎች አሉ በደፍረው አንሳ ድሮ እኮ ስልክ ለሊት 2 ሰዓት ከሆነ በኋላ አንድ ሰው ከደወለ በደና ኖር ነበር ከጥቂት አመታት በፊት እዚች ከተማለ ለሰዓት ላይ ማን ነው ወንድ ስልክ የሚደውል በደና ምን ተፈጥሮ ነው ነው የሚላችሁ ሰው አሁንስ ለሰዓት ላይ የሚቀጣጣ ሁሉ አንተ ሱሳት እንገነ እቺ ኦኬ ጥሩ ነው ለድገት ቆን ለድገት ቆን ጥሩ ነው ግን ግባችሁ ውስጥ የሌለ ነገር አታድሩ ስልክ የሚይዝባቸው ሰዓታት ኮሙኒኬት ማረግበት ከዛ ደግሞ ማላደርግበት ይሄን ሁሉ ኦርጋናይዝድ ለማን ኢንተራፕሽን ማወቅ አለብን ኢንተራፕሽን ታይማችንን ማኔጅ እንዳናደርግ ያረጋናል ሶሻል ሚዲያን ጨምሮ ሌላው more interruptions people communication our own thoughts ከግቦቻችን ከዳይሬክሽናችን ከአላማችን ውጪ የሆነ ሐሳብ ሰዎች ኮሙኒኬሽኖች ወዘተርፈ እነዚህ interruptions ሌላው periods of inactivity inactive የምንሆንበት ሰዓት ይሄ ለሰው ለመደ እንዲደብረው የሚዘጋጅበት ሰዓት ማለት periods of inactivity ማለት ሰው መጠበቅ ሊሆን ይችላል ሰው ተቀጣጥሮ መጠበቅ የሚባል ነገር አለ ጥሩ አይደለም እነሱ ሰዓቶች ለሆነ ነገር መጠቀም አለብን ትራንስፖርት ላይ ቁጭ ብለን እየሄድን ምንም ያ ሰዓት እየባከነ ነው መሄድ የሚባል ስራ የለም ግልጽ ነው መሄድ የሚባል ስራ የለም እየሄድኩ ነው ይባላል እግሬ እየሄደ ነው እሺ አንተስ ምን ያረክ አይ ሲሄድ እሱን እየተከታተልኩት ነው ምንድነው ስለዚህ እኛ ማተኮራለ ማይንድ አቅጣጫ ሊሰጠው እግር እንደሆነ ይሄዳል በቃ አንዴ ማሰብ ስለቻለን ይሄዳል ከዛ ውጪ ግን ጭንቅላት ምን መስራት አለበት ዳይሬክሽን መስጠት አለበት ምን እንዲያስብ ይሄ ስራ መስጠት አለበት ማሰብ በአለም ላይ ከባዱ ስራ ነው ከባዱን ከሰራችሁ ሌላ ውጤት ማግኘት ስኬት እንዳለ ይመጣል ስለዚህ ኢንአክቲቭ የሆኑ ፔሪዮዶችን ጊዜዎችን ምን እናረግባቸዋለን የሚለው እናለን ሌላ ኦብስታክልስ አሁንም ለታይም ማኔጅመንት ያሉ እንቅፋቶች ምንድነው too many things at once በአንድ ጊዜ ብዙ ስራ ኃላፊነትን መሸከም ኖካለ ማለት ይመጣል የራስን ስሜት ኖካለ ማለት የሰዎችን ሐሳብ ኖካለ ማለት
ከግቤ ጋር ከአላማዬ ጋር ከኔ ቫልዩ ጋር ከኔ አቅጣጫ ጋር የሚሄዱትን እና ፕራዮሪቲ የምሰጣቸውን የስ ብዬ ቀበላለሁ። ሌሎችን ግን በጣም ይቀርታ እያልን በፈገግታ እንላለን። ልረዳ ዝግጁ ነኝ ግን አሁን ጊዜ የለኝም። ፈቃድ አለኝ ጊዜ የለኝም ማለት ህይወት የሚኖረው በጊዜ ውስጥ አይደል? ከዚህ ከዚህ ጊዜ ነው ኖረን ይባላል እንስ ፈቃዱን እንስተው ነገር ግን ጊዜ የለኝም ብለን ሪጀክት ማድረግ እንልመድ በፍቅር።